የተከበሩ አቶ መላኩ አለበን የኢፍድሪ ኢንዱስትሪ ሚኒስተር፣ የተከበራችሁ የመንግስት አመራሮች እንደማረጋችሁ፣ የተከበራችሁ አባቶች በትክክል የምታስተምሩ በእውነት ከእናንተ የወሰድነው ትምህርት ትክክለኛው ጊዜውን የዋጀ መሆኑን መናገር እፈልጋለሁ በሁለቱም ሃይማኖቶች። ሌላው ታማኝ የለም። ታማኝ ሁልጊዜ ከተፈጠረ ጊዜ ጀምሮ ኢትዮጵያ በልቡ የታተመች የእናንተ ልጅ ነው። ለእሱ ምስጋና ይድረስ። እንግዲህ ፖለቲከኞችም የሃይማኖት አባቶችም ምሁራንም ብዙ ነገር በቴሌቪዥን በሬዲዮ በአካል ዛሬም እየተናገሩ ነው። እኛም እንደ ባለሀብት ይህ ኃይል የወረረን ኃይል ከጀመረን ግማሽ ምዕተ ዓመት ነው። እንደው በዋናነት የቀደመውን ታሪክ ብንተው እኛ ይሄ ትውልድ የጀመረው ግማሽ ምዕተ ዓመት ሆኖ ሲነሳ ጀምሮ ማኒፌስቶ ላይ አማራ ጠላቴ ነው ብሎ ነው የተነሳ። ከዛ ያው የአማራ ሕዝብ ሁላችንም እንደምናውቀው አቃፊ ነው። ሁሉንም ነገር በትዕግስት ነው የሚያየው። የሚጠቅም መስሎት አስገብቶት ስልጣን ወንበር ላይ ያስቀመጠው 27ቱን ዓመት ያለፈውን ከለውጥ በኋላ ደግሞ 3ቱን ዓመት በጠቅላላ 30ውን ዓመት መንግስት ወንበር ላይ ተቀምጦ እና ትግራይ ሂዶ ለጦርነት ነው ሲዘጋጅ የነበረው። ያው ስታያቸው የነበሩ ጋራዎች በሙሉ የሀገሪቱን ሀብት እየዘረፈ ታንክ እየገዛ ሲቀብር ነው የኖረው። ስለዚህ ለጊዜውም ቢሆን ያሸነፈን እሱ ለግማሽ ምዕተ ዓመት ለጦርነት ሲዘጋጅ፣ የአማራ ህዝብ ግን ቻይ ነውና ትሁት ነውና ክፉ መናገር እንኳን ክፉ ማድረግ ክፉ መናገር ይፈራልና በትዕግስት ቆይተናል። ቀን ቀን ጥሩ እየተናገረ ማታ ማታ ወንድሞቻችንን እየወሰደ ሲያንቆላሽ ኖሯል፣ ሲያስር ኖሯል። ይህንንም የተረዳ ነው ከወጡ በኋላ። አንዳንዶቻችን እዛ አዲስ አበባ ተቀምጠን ምን እንዳለ ወንድሞቻችን ጋር አናውቅም ነበር። ከሄዱ በኋላ ይሄ ሚስጥር ወጣ። አሁንም ደግሞ ያው ዓላማውን ለማሳካት ኢትዮጵያን ለመበታተን አማራን አንገት ለማስደፋት ተመልሶ ወረረ። ለምን ወረረ? እሱ ስራ ሰርቶብናል። አንድ እንዳሉ አማራ አንድ እንዳይሆን፣ ኢትዮጵያ አንድ እንዳይሆን፣ ቤተሰብ ውስጥ ራሱ ወንድምና ወንድም አንድ እንዳይሆን ሰርተዋል። ይህን በማድረግ እነሱ ጋር ግን ጋዜጣ እንኳ እንዳይገባ አድርገው በአንድ ስነ ልቦና ወጣቶቻቸውን አማራ ጠላት ነው፣ አገር ሰፊ ነው፣ ሁሉንም የእነሱ በማድረግ የእነሱን ስም ለእኛ በመስጠት ትምክተኛ ጎበዝ፣ እስቲ እንዴት ነው አማራ ትምክተኛ ሚሆን? እነሱን እንኳ በጫንቃው ይዞ 27 ዓመት የቆየ ህዝብ ትምክተኛ ባይሆኑ መንግስት ከለውጡ ማግስት ጀምሮ ያለፈን ያነሳ ውሾን ያነሳ ነው። ሰላም እናደርግ ሀገራችንን፣ አብረን እንስራ። እነሱ መሪ ያልሆኑበት እነሱ ያላዘዙበት ሀገር አይኖርም። ኢትዮጵያ መፍረስ አለባት። ታሪኳም እኔ ጌታቸው ሲናገር የሰማሁትን ነው የምነግራቸው። የአክሱም ታሪክ ብቻ ነው፣ ጎንደር ታሪክ የለው፣ ሌላው የኢትዮጵያ ክልል ታሪክ የለው። ኢትዮጵያ ታሪክ ቢኖራትም የአክሱም ታሪክ ብቻ ነው ብሎ ሲናገር እኔ በጆሮ ይሰምቻለሁ። እና እንደነዚህ አይነት ግብዞች ናቸው ዛሬ እኛ ቅድም ያየነውን ያስለቀሰንን እያደረጉን ያለ። ወንድሞች ማድረግ ያለብን መቁረጥ አለብን። ካልቆረጥነ እነዚህ ሰዎች ለልጆቻችን ለልጅ ልጆቻችን ቢሆኗል። ስለዚህ ሁሉም ሰው መቁረጥ አለበት። መቁረጥ አለበት ሲባል ምን ማድረግ ነው? በምንችለው ሁሉ መዝመት የሚችለው አንድ ቁጥር መዝመት ነው። መዝመት የማይችለው እዚህ ሆኖ ስራ መስራት ነው። ገንዘብ ማዋጣት፣ መሳሪያ ማቅረብ፣ ምግብ ማቅረብ፣
ይሄ ሲሆን ነው ሁላችንም ስናቀርብ ነው ልናሸንፍ የምንችል። አለበለዚያ እነሱ ሙሉ ኃይላቸውን እየተጠቀሙ እኛ ደግሞ ግማሹ ወጣች እንደውም አንዳንዱማ ባንድ አለ በስልክ ያው የሰማችሁት ነገር አለ እኔ ከሌኮዚ ነው ብሎ ቢደውል አማራ አለ አሁንም ያላዝን አለ በዞንም ይከፍል በወረዳም ይከፍላል በአስተሳሰብ በፖለቲካም ይከፍላል። ዛሬ የፖለቲካ ልዩነት የለው የሰፈር ልዩነት የለን የሃይማኖት ልዩነት የለን ሁላችንም አንድ ቋንቋ ተናግረን ከጥቃት ራሳችንን አንድ ሆነን ካልተከላከልን ብቻ እየተናጠል እንደ መጎች እናልቃለን። ይኸው ያደረጉት በትንሹ ነው የቀረበ። እኔ ወረዳ ከተፈጸመ ጊዜ ጀምሮ በሁሉም ግንባሮች ዞራለሁ። ምናየው ነገር እያለቀስን ነው ያለን። ስለዚህ ለቅሶ ለቁጭት መሆን አለበት፣ መነሳሳት አለበት። አንዳንዱ ሰው ቅድም ምሳሌ በባለ ሀብቶች ተሰጣል 5000 ብር አዋጣ ሲሉት ቢውሎ እነሱ ወሰዱት። እኔ ዛሬ ባለኝ ሀብት ባለኝ ጉልበት ባለኝ እውቀት ካልተጠቀምኩበት ነገ የሌላ ሰው ነገ የፍጥኝነት ታሰራለህ። ደግሞስ የነዚህን ሰዎች ስዕል እየሳለ የአባቶቻችን የአያቶቻችንን ታሪክ እየተናገርን እንዴት እንቀጥላለን? ጎበዝ፣ እኛ እኮ ድል አግኝተናል። በአንድ በኩል ምንድን ነው ታሪክ የሚሰራበት? ይህ ትውልድ እንዳሁኑ ተፈትኖ ያውቅ። በዚህ አጋጣሚ ሁሉም ተሯሩጦ ጀግና መሆን አለበት። የቴዎድሮስን ታሪክ ፎቶ ሲሸጥ መኖር አለበት፣ ታሪኩ ሲሸጥ መኖር አለበት። ኧረ ይቆጭም ጎበዝ። አረ አንዱ አንዱን ብቻውን ነፃ ሊያወጣ አይችልም። ሁላችን ግን ትንሽ ከገፋን ታሪክ ይቀየራል። ከፋፍለው አንድ እንዳልሆን አድርገው እስካሁን ሸዋ ድረስ ሊመጡ ችለዋል። አሁን ግን ስነ ልቦናችን የጦርነት ስነ ልቦና ህዝቡ መነሳት ሲጀምር ሽንታቸውን ሸሉ። አሁንም የበለጠ እየተጠናከርን ሁሉም ሰው ያለውን በማዋጣት መቀጠል አለበት። አማራ ችግር ሊገጥሞ ይችላል። ያልተደራጀ ህዝብ ነው፣ የተበተነ ህዝብ ሆነ ምንድነው ብለን አጥንተን አንድ ሆነን ተነስተን እነዚህ ዋና ጠላቶቻችን እና እነሱ የፈጠሯቸውን ማጥፋት አለብን፣ መመከት አለብን፣ ከዚህ መልመድ አለብን፣ መልማት አለብን፣ መለወጥ አለብን። ህዝባችን ማልቀስ ሳይሆን ማውረስ ያለብን ልማትና ደስታ ነው ማምጣት ያለብን። አንድ እንሆን፣ አንከፋፈል። እንግዲህ ባለሀብቱ ያው የተለመደው ቅድም እንደተባለው ባለሀብት ብር አለው፣ የተሻለ ህይወት ይሻል፣ አሁንም የተሻለ ነገር አለው። የእነሱን ባለሀብቶችን ብንወስድ አሜሪካና ዱባይ ሆነው ነው እንጂ የሚያዋቁ ትልልቆች ባለሀብቶች እንደዚህ ከህዝብ ጋር የማይወያዩ ምንም አይሉ። እኛ ግን ጦርነቱ እንደታወጀ ተሰበሰብነ። ወደ 1600 የሚሆን የአማራ ተወላጅ ባለሀብቶች አዲስ አበባ ላይ ስብሰባ አደረግነ፣ ኮሚቴ መረጥነ፣ ገንዘብ የሚሰበስብ ግንባር ሂዶ የሚያስተባብር ማሰልጠኛዎችን የሚያስተባብር አደረግነ። ይኸው ከእነ አቶ መላኩ ጋር እንግዲህ እንደነሱ ወንበር የለንም። እንግዲህ አብረን ያለ ነው። በየሚዲያው ታዩታላችሁ። ባለሀብቶቻችሁ፣ ልጆቻችሁ፣ የእውነት ልጆቻችሁ የቁርጥ ቀን ጥለዋችሁ የማይሸሹ አለኝ ብለው የግል ህይወታቸውን የማያመቻቹ ነገም ከነገ ወዲያም አብረዋችሁ ያሉ እነሱ እንዲሰሩ እንዲያገኙ አድሎ ልታደርጉላቸው የሚገባ ብዙዎች እሺዎች አሉ። የምታውቁን እኛ የእነሱ ውክልና ይዘን በየመድረኩ እንናገራለን። ግን ብዙ ባለሀብት የአማራ ክልል ባለሀብት እኔ እንጃ አንድ ሁለት ብለንም አንቆጥረው ውጭ ሀገር የሸሸ የለም። እዚሁ ህዝባችን ጋር ሞታለም አንድ ላይ ወጣ ነው እንግዲህ
ብዙ ቢናገሩት ባያ ይቻላል። አሁን ገና አሁን ብዙ ፈተና አለ። የዚህ ትምክተኛ አስተሳሰብ ከዚህች ሀገር እስከሚጠፋ ድረስ መታገል አለብን። አንዳንዱ ሰው የከለያውጣ ማንም ራሱን ለዛ ሊያወጣ አይችል ማዋጣት አለባችሁ። ገንዘብ ባለሀብቶች ምሳሌ መውሰድ አለባችሁ። ከፊታችሁ ያለን ባለሀብቶች ከ50 ሚሊዮን ከ60 ሚሊዮን በላይ ጀምሮ አዋጠን ነው ሰራዊቱን እየረዳን ያለ። ከ500 ሚሊዮን በላይ ተሰብስቦ ዛሬ በየቦታ የእኛ እጅ የሌለበት ቆርቆሮ ሲቀደድ ቆርቆሮ የጭናን ህዝብ ቆርቆሮ 10 ሺ ነው ይላክለን። ብዙ ልከናል። አሁን አናዋ እህል ሲቸግር እህል ትናንትና አሁን 100 በሬ ለሰራዊቱ 2 ተሳቢ ዱቄት ዘይት 1 ተሳቢ አድርገን ወስደን ሰጠና የመጣና ስናስደስት ሁለት ጋሸና ነው ያለ። ዛሬ ደግሞ እናንተ ጋር መጠናል። ይሄው 4ቱ ጨረታ በእናንተው ልጆች ነው የወጣው። ስለዚህ ባለሀብቶች እየሰሩ ነው። ባለሀብት ደግሞ ጎንደርም ያለ ባለሀብት፣ ጎጃምም ያለ፣ ወሎም ያለ፣ ሸዋም ያለ መሆን አለብን። እፊት ያለ እኮ ምሳሌ የሚሆን ጥሩ ባለሀብት ካለ ሁሉም ጥሩ ነው መሆን ያለበት። እና እዚህ አስተባባሪዎችን ሲጠይቋችን ነገ መጠው ደባርቀን ካለፉ እኮ ጎንደርም ይይዛል። ሰዓት እያዙ ባንኩን ሰብታዝዙበት ፈርማችሁ አውጡ። ተበድረን ነው እኛ የከፈልነው 30 ሚሊዮን ብር ባንኮችን ሰበሰብንና ምን አደረግን መሰላችሁ? 30 ሚሊዮን ለእነዚህ ባለሀብቶች ፍቃጓር ናቸው። የእኛ አማራን የሚደግፉ ባለሀብቶች ባንኮች ነው። ከዛ በኋላ 30 ሚሊዮን በድርጅታችን ተበደርን እንከፍለዋለን። ካለን ሰርተን እንከፍለዋለን። ተበደን ግን የለን። በእውነት ለአመራሩ ለህዝቡ ምርኳዝ የሆነ ባለሀብት ነው። እንግዲህ እኛ እዚህ እየቀረብን እኛን ስታዩ ሌሎችን እንዳትረሱ አደራ እላለሁ። በመጨረሻም ይሄ ዘመቻ ጠቅላይ ሚኒስትራችን ሳይቀሩ የዘመቱበት ዘመቻ ነው። የድሮውን የእነ ቴዎድሮስ ታሪክ የሚያስረዳ ነው። መሪ የዘመተበት ዘመቻ ላይ ሌላው ሰው ዝመቱ እየተባለ አለመዝመት አገር አለመውደድ፣ አገር ከሁሉም በላይ። ስለዚህ ሁላችንም እንዝመት። መዝመት ማለት ደግሞ በተለያየ አገልግሎት መስጠት ነው። ሁላችንም አንድ ጊዜ ዘምተን ይሄን መጥፎ አመለካከት ካጠፋን በኋላ ወደ ልማታችን ተመልሰን ሁላችንም እንበለጽጋለን። አመሰግናለሁ።